በአሻም አሻም ቴሌቪዥን የፕሮግራም አዘጋጅና አቅራቢ የነበረው አንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ ጥር 15 ቀን 2016 ዓ.ም ተመረጠ። በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተክርስቲያን ሥርዓተ ቀብሩ ተፈጽሟል። የአንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ የህይወት ታሪክ በቀብር ስነ ስርዓቱ ላይ በንባብ ቀርቧል። ከአባቱ አቶ መኩሪያ ገብረ ስላሴ ከእናቱ ወይዘሮ የሸዋ ወርቅ ደገፉ በ1955 ዓ.ም ተመረጠ በይርጋለም ከተማ በተለምዶ አራዳ ተብሎ በሚጠራው ሰፈር ተወለደ። ለቤተሰቦቹም ሰባተኛ ልጅ ነበር። ከገነነ ውልደት በኋላ መላው የቤተሰቡ አባላት በስራ ምክንያት ይርጋለምን በመልቀቅ የተወሰነ ጊዜ አጄ ከተማ ከኖሩ በኋላ በቀጣዩ ኑሯቸውን ሙሉ ለሙሉ ሻሸመኔ ከተማ አደረጉ። ትንሹ ገነነ የመጀመሪያ ደረጃ ትምህርቱን በአጼ ናኦድ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ ሻሸመኔ አጠቃላይ ትምህርት ቤት በመማር ጨርሷል። ገነነ መኩሪያ በልጅነት እድሜው ሁለት ነገሮችን በእጅግ ይወድ ነበር፣ ስፖርትና ስነ ጽሁፍን። በሻሸመኔ በልጅነት እድሜው አረንቻታና ነበልባል ለሚባሉ የታዳጊ ቡድኖች በግብ ጠባቂነት መጫወት የጀመረው ገነነ መኩሪያ እድሜው ከፍ ሲል ለ09 ቀበሌ እንዲሁም ለሻሸመኔ አውራ ጎዳና ቡድኖች ከተጫወተ በኋላ በመጨረሻም ለሜታ ቢራና ለመብራት ኃይል ቡድኖች ተጫውቶ አልፏል። አንጋፋው ጋዜጠኛ ገነነ መኩሪያ የእግር ኳስ ቆይታው ካበቃ በኋላ ወደ ጋዜጠኝነት ሙያው በመግባት በኢትዮጵያ የመጀመሪያ የሆነችውን የግል የስፖርት ጋዜጣ አሳትሟል። በቀጣይም በሕዝቡ ዘንድ ከፍተኛ ተቀባይነትን ያገኘችው ተነባቢ የሆነችውን ሊብሮ ጋዜጣ ማሳተሙና የተለያዩ ዘመን ተሻጋሪ የሆኑ መጽሐፍቶችን ማሳተሙም በሕይወት ታሪኩ ተነግሯል። ገነነ መኩሪያ ከእግር ኳስ ተጫዋችነቱ በኋላ በቀጣይ ሙሉ ለሙሉ ወደ ጋዜጠኝነት ሕይወት ገባ። በጊዜው በኢትዮጵያ እግር ኳስ ፌዴሬሽን ባለቤትነት ታትሞ የሚወጣው መራ ስፖርት ጋዜጣ ላይ ጽሑፎችን በተባባሪነት ማስቀመጥ ጀመረ። ሁሌም አዲስ ሀሳብን ከአእምሮን የሚያፈልቀው ሰው በጋዜጠኝነቱ ደግሞ ትልቅ ተቀባይነትን እያገኘ መጣ። ከጊዜያቶች በኋላ ደግሞ ጋዜጦች የመታተም ነፃነት ሲያገኙ ከጓደኞቹ ጋር በመሆን በሀገራችን የመጀመሪያ የሆነችውን የግል ስፖርት ጋዜጣ ሻምፒዮንን ማሳተም ጀመረ። በኋላም በስፖርት ወዳዱ ቤተሰብ ከፍተኛ ተቀባይነትን ያገኘው ጋዜጠኛ ገነነ መኩሪያ በሀገራችን የስፖርት ጋዜጦች ታሪክ ከፍተኛ ተቀባይነትን ያገኘችውን ሊብሮ ጋዜጣን ማሳተም ጀመረ። በዚች ጋዜጣ ውስጥ ዘመንና ጊዜ የማይሽራቸው ብዙ ተከታታይ ታሪኮችንም ለአንባቢዎች በማድረስ ራሱን በደንብ መግለጽ ችሏል። ጋዜጠኛው የኢትዮጵያ እግር ኳስ ውጤታማ እንዲሆን ብሎም በኢትዮጵያ ያለው የእግር ኳስ አጨዋወት ዘይቤ እንዲቀየር የራሱን አሻራ ያስቀመጠ መሆኑንም የኢፌዴሪ ባህልና ስፖርት ሚኒስቴር ዴኤታ አምባሳደር መስፍን ቸርነት ገልጸዋል። የእግር ኳስ ከመጫወት የጀመረው ህይወቱ ላለፉት 30 ዓመታት የኢትዮጵያን እግር ኳስ ውጤታማ እንዲሆን በሰፊው እና በብዙ አቅጣጫ አሻራውን እንዲያሳርፍ አስችሎታል። በእግር ኳስ ከሰፈር እስከ ክለብ፣ ከጋዜጣ አዟሪነት እስከ ደራሲነት፣ ከእግር ኳስ ተመልካች እስከ ጋዜጠኛነት፣ በሬዲዮ በቴሌቪዥን ለሀገራችን ስፖርት ለእግር ኳሳችን አቅሙ የፈቀደውን ሁሉ ጥሯል። ከዚህም አልፎ የእግር ኳስ አጫወት የሀገራችን የእግር ኳስ አጫወት እርሱ በሚያምንበት አዲሱ የአጫወት ፍልስፍና እንዲቀየር ከሙያ አጋሮቹ ጋር በግንባር ቀደምትነት ከፍተኛ ትግል አድርጓል። በአንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ የቀብር ስነ ስርዓት ላይ የተገኙት የሙያ ባልደረቦቹ ገነነ ላመነበት ነገር እስከ መጨረሻ በመሄድ በኢትዮጵያ እግር ኳስ ላይ ተጽዕኖ የፈጠረ ነውም ብለዋል። ለሙያው የተሰጠ ሰው እስከ መጨረሻው ድረስ በብዙ ተግዳሮቶች ውስጥ በብዙ ተቃውሞች ውስጥ ሁኔታዎችን ተቋቁሞ ብዙዎችንም ደግሞ ወደ ሀሳቡ ያፈለሰ ሰው ነው። በጣም ብዙዎችን ወደዚህ ሀሳብ ያመጣ፣ በራሳችንም አቅም አንድ ነገር መስራት እንደሚቻል ብዙዎችን ግንዛቤ ያስጨበጠ፣ ቀደም ብላችሁ እንደሰማችሁትም ለሙያውም የተሰጠ ሰው ነበር። የኢትዮጵያ ስፖርት ከገነነ በፊትና በኋላ ተብሎ ለሁለት እንደሚከፈል መናገር እችላለሁ። ከተማሪነት ጊዜ ጀምሮ ላለፉት 22 ዓመታት በቅርብ ወዳጅነት አሳልፌያለሁ። እዚህ ከተነገሩት ነገሮች ውጪ በግል ገነነ ከጋዜጠኝነት፣ ከታሪክ ተናጋሪነት፣ ከታሪክ አዋቂነት ሁሉንም አቀፍ የሆነ እውቀት ባሻገር
هاجر كتك أم بلاين دونه بميجا باس أيسونو بهوت زمن هولو باوكوت حاولة تعمتات هولو كيتين يوم نواي كيتين يوم تكم يا هاجرن يمتكم علامات اللي كندونه لا تولدوا جاس تمارنو يا حساب أمجنت فلسفانو أبيو تنيانو لا حساب لا داديس حسابوش بتعملوك بنونم فلسفوش بيبزوم بامن بس نجار بس أنات تجوزوال يالجب بابت بوتا يتبقى نجار كواصل ما صدق يالجب بابت بوتا يالجب بابت بيرو يالان كوا كابت بريدلم لذي دمو زيالا تشولا تشو مسكرنا تشو بسرعه قبرو لا يتغنيت مغابي اديس اشاتو علمايو سلا انغافو غازيتنيا جننا مكريا ليبرو تكتايون بلاوال زاري بچرق تقلل بساطنا شغل ود مقابر يمنشنيو عند تارا سغانا دم ادل مرجان باهل توفيت اوقتن عاشغن يقبرنال بيامامو بياورا يما يتغن አልቆበት ብዙ ጋዜጠኞች አልቆባቸው ሙዚቃ የሚጋብዙዋል ወሬ ያለቀባቸው እሱ አልቆበት ሙዚቃ የሚጋብዙ በያቋረጥ የሚባል ከም እስማን ተረፈል ቢነግራቸው መጻፈት ከልብ የተረፈውን አጅ ይናገራው አይደል አሻም በቀብር ስርዓቱ ላይ ከታደሙት መካከል የተወሰኑትን ማነጋግራቸው አለች ኢትዮጵያ ውስጥ ያለው ትልቁ ችግር ስፖርቱ ላይ ማለት ነው የሐሳብ ችግር አለ አትሌቲክሱ ላይ ብቴዳውን ብዙ ነገሮች ያጠሩ ነው እግር ኳሱም ላይ ብዙ من الناس تكاكل أشياء ونقروش يالونا يجننا يا ويحسابه فلقينه غاز تجنيانه أمبابينه كذا وش رقمه بتم follow up question أيها كنو جننا رسمي لي إنجري بزيوس تمولو غاز تجنيهون يفلقون يغاز تجنيه نتيهوت بس كم يفلقوا تقلك كدرسين ورا سوي مثلا يال جننا جننا جيك بتم تثاري وبز يا سو النجار لمسرات كل كذي تراتهم يادر كسو نبرة نا يا سبوا نجار نجار مو جم راتشون نجاروش بملو دار سايدرسو نزاعين تدار كام درسو جيك بتاع ميا هذا نال جنا نكو تاريخنا تاريخ ليجوبيا يم ماكو يسو نبرة تاريخ يم مزج بسو نبرة تاريخ لنجا لتنجوريا لتولد لمدرس يم متاتر يم متر كل كذي ለኢትዮጵያ ታሪክ ኢትዮጵያን የሚያስከብር ነገር ለመስራት ወደ ኋላ የማይል ወንድም ነበርና ትልቅ ኢትዮጵያዊ ትልቅ የታሪክ ሰው ነው ያጣነው ገነነን ፐርሰናሊ ማወቅ ማይተበቀበት ስራዎቹ አጠገብ እንዳለ ሰው አይነት ስሜት እንደሚሰማ የሚነግረ ታሪኮች ማይስታቸው ሰው ይሄንን ሁሉ ነገር በአምሮ ፕሮግራም ሲሰራ በታዩ የቴሌቪዥን ፕሮግራሞቹን ተዘጋጅቶባቸው ነው እንጂ የሚመጣው ጁላይ እንኳን ወረቀቶች መዛግብቶች ያገላበጠ ሲያወራታየውምና ትልቅ ሰው ነው ያጣነው አሻምን ባንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ ህልፈታይወት የተሰማትን ጥልቃዘን እየገለጸች ለቤተሰቦቹና ለመላው አድናቂዎቹ መጽናናትን ተመኛለች